አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የካቲት 4 ቀን 2014 ዓ.ም ምረት እለተ ሐሙስ ላይ እንገኛለን። በሸገር ታይምስ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳይ እንደሚከተለው የምንዳስስ ይሆናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስደንጋጭ ሆነ የሌላ ሀገር ወረራ መፈጸማቸው ተሰምቷል። ከዩክሬን በተጨማሪ ወደ ስዊድን አስፈሪዎቹ የሞስኮ የጦር አውሮፕላኖች ጥሰው መግባታቸው ተሰምቷል። ዓለምን ያፋጠጠ ከሚገኘው የሩሲያና የዩክሬን ወረራ ጋር በተያያዘ ትላንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የድምጽ መስጠት ስነ ስርዓት ተካሂዶ ነበር። በዚህ የድምጽ መስጠት ስነ ስርዓት ላይ ኢትዮጵያ በዓለም አቀፍ የዲፕሎማሲ አደባባይ የምትታወቅበትን አቋም በይፋ ገልጻለች። ከዚህ ባለፈ ጎረቤታችን ኤርትራ በአፍሪካ ብቸኛው ሀገር በመሆን ሩሲያን ደግፋለች። ከዚህ ጋር የተያያዙ የተለያዩ መረጃዎችን በእለቱ የመረጃ ጥንቅራችን የምናጋራችሁ ይሆናል። እንደተለመደው እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። በሸገር ታይምስ በየዕለቱ እየተዘጋጁ ወደ እናንተ የሚደርሱ እለታዊ ዜናዎቻችንን፣ ጥንቅሮቻችንን እንደዚሁም የመረጃ ቅኝቶቻችንን ላይክ፣ ሼር አድርጉ። ለሸገር ታይምስ አዲስ የሆናችሁ ደግሞ ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉ ብለናል። ወደ ቀዳሚ ጉዳያችን ስናመራ ሩሲያ ዓለምን ያስደነገጠ ሌላ አስደንጋጭ ነገር መፈጸሟ ተሰምተዋል። ከዩክሬን በተጨማሪ ከሰሞኑ የጦር መሳሪያ ድጋፍ ታደርጋለች በሚል ስትነሳ በነበረችው የስዊድን አየር ክልል የሞስኮ አውሮፕላኖች ጥሰው መግባታቸው ተሰምተዋል። የሩሲያ ተዋጊ ጀቶች የስዊድንን አየር ክልል ጥሰው እንደገቡ የተለያዩ ዓለም አቀፍ መገናኛ ብዙሀን እየዘገቡት ይገኛል። ሀገሪቷ እንደ አውሮፓ ህብረት አባልነቷ የአየር ክልሏን ከሩሲያ አውሮፕላኖች በረራ ነጻ ለማድረግ ብትሞክርም የሞስኮ ጀቶች በስዊድን ሰማይ ስር ግን በማን አለብኝነት እየበረሩ ጥሰው እየገቡ ስለመሆኑም ዘገባዎቹ አትተዋል። የስዊድን የጦር ኃይል አራት የሩሲያ ተዋጊ ጀቶች ክልከላውን ችላ ብለው በአየር ክልላችን ውስጥ በረዋል ሲልም በይፋ ከሰዋል። የስካንዲቪኒያኖ ሀገር ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ባትሆንም እንደ ሌሎቹ የአውሮፓ ሀገራት ሁሉ የአየር ቀጠናዋን ሰኞ ከሩሲያ መዝጋቷ ይታወሳል። በሩሲያ መንግስት ስር የሚተዳደረው ኤርፍሎት የተሰኘው የሀገሪቱ የአቪዬሽን ተቋም እንደዚሁም በተለያዩ የሩሲያ ኦሊጋርኪዎች የሚመሩ የአየር በረራዎች ስዊድንን ጨምሮ በተለያዩ የአውሮፓ ሀገራት ዘንድ በሉዓላዊ ሰማያቸው እንዳይበሩ ክልከላ ማድረጋቸው ይታወሳል። ነገር ግን የሩሲያ ተዋጊ ጀቶች የስዊድን አየር ክልል ጥሰው መግባታቸው ነው የተዘገበው። የሀገሪቱ ጦር ኃላፊነት የጎደለውና ከሙያዊ ስነ ምግባር ውጭ የሆነ ድርጊት ሲልም የሩሲያን የተዋጊ ጀቶች ድርጊት ያወገዘው ሲሆን የፑቲን ኃይሎች የሉዓላዊት ሀገር ድንበርን ጥሰው ለመግባት ግድ የሚሰጣቸው ሆነው አልተገኘም በሚልም ከሰዋቸዋል። ሩሲያ በባልቲክ ባህር አካባቢ ከፍተኛ የጦር እንቅስቃሴ ማድረጓ ለቀጠናው ከፍተኛ ቀውስ ሲፈጥር መቆየቱ ይታወሳል። የነጩ ቤተ መንግስት ባለሙያዎች በሞስኮ ላይ ግፍት ቢያደርጉም በስዊድንና በፊንላንድ ላይ የኔቶ አባል ስለመሆን አታስቡት ሲሉም የክሬምሊን ፖለቲከኞች በይፋ እየዘገቡ ነው። እንደሚታወቀው የተለያዩ ሀገራት ለዩክሬን የጦር መሳሪያ ድጋፍ ሲያደርጉ ስዊድን ከጦር መሳሪያ ድጋፍ በተጨማሪ የተለያዩ የዕለት ደራሽ ሰብአዊ ድጋፎችን ድጋፍ በማድረግም ስሟ ተያይዞ ተነስቶ ነበር። የሩሲያ የጦር ጀቶች በሀገሪቷ አየር ክልል ላይ ጥሰው የመግባታቸው ዋነኛ ምክንያትም ይኸው ስቶክሆልም ለኪየቭ ያደረገችው የጦር መሳሪያ ድጋፍ ሳይሆን እንደማይቀር ነው እየተነገረ የሚገኘው። ከዚህ ጋር በተያያዘ የሩሲያ ወታደራዊ ኃይል በዩክሬን የሚያደርገውን ወረራ እያስፋፋ ኬርሰን የተባለችውን ከተማ መቆጣጠሩ ተሰምተዋል። የሀገሪቱ መከላከያ ሚኒስቴር ቃል አቀባይ ጽህፈት ቤት እንዳስታወቀው የሩሲያ ጦር በጥቁር ባህር አካባቢ የምትገኘውን የኢኮኖሚና የባህል ማዕከል የሆነችውን ኬርሰን የተባለችውን ከተማ ከሰዓታት በፊት መቆጣጠሩን አርቲ የዜና ምንጭ ዘግበዋል። ከክሬሚያ በስተሰሜን አቅጣጫ የምትገኘውና ሩብ ሚሊዮን የሚጠጋ ህዝብ የሚገኝባት ይችው የኬርሰን ኦብላስት ግዛት ዋና ከተማ የሆነችው ኬርሰን ከተማ እስካሁን በሩሲያ ጦር እጅ የወደቀ ትልቋ ከተማ መሆኗ ነው የተዘገበው። የከተማዋ ከንቲባ ቀደም ሲል እንደተናገሩት የሩሲያ ወታደራዊ ኃይሎች የኬርሰን ባቡር ጣቢያና ወደብ ለቀናት በተካሄደው ውጊያ በቁጥጥር ስር ስለማድረጋቸው ይፋ አድርገው ነበር። የሶስተኛውን የዓለም ጦርነት ሊቀሰቅስ ይችላል በተባለለት ይኸው የሩሲያና የዩክሬን ፍጥጫ በተመለከተ ትላንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ታሪካዊ የሚባል ክርክርና ጡዘትን ያስተናገደ ሳምንት አሳልፈዋል። በዚህ የድርጅቱ ታሪካዊ ጉባኤ ላይ ሩሲያ በዩክሬን እያካሄደች የምትገኘውን ወረራ በተመለከተ ተቃውሞ ለማሰማት ድምፅ የመስጠት ስነ ስርዓት ተካሂደዋል። በዚህ የድምፅ መስጠት ስነ ስርዓት ላይ ኤርትራ በይፋ ከአፍሪካ የሩሲያን አቋም የደገፈች ብቸኛው ሀገር መሆኗ ተረጋግጧል። ኢትዮጵያ ድምጿን ያላሰማች ሲሆን 141 ሀገራት ደግሞ ሞስኮን ተቃውመው ድምጽ ሰጥተዋል። በዚሁ 193 አባል ሀገራት ድምጽ መስጠት በሚችሉበትና ትላንት ረቡዕ የካቲት 23 ቀን በተጠራው ልዩና አስቸኳይ ስብሰባ ላይ 141 ሀገራት የሩሲያን ወረራ አውግዘናል ሲሉ የውሳኔ ሀሳብ አሳልፈዋል። 141 ድጋፍ፣ 35 ሀገራት ድምጽ ታቅበው፣ እንደዚሁም ከአፍሪካ ብቸኛዋን ኤርትራን ጨምሮ አምስት ሀገራት ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማውገዝ በተጠራው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተቃውሞ አሰምተዋል። በዚህ ውሳኔ ሀሳብ ላይ ኢትዮጵያን ጨምሮ ቡርኪና ፋሶ፣ ጊኒ፣ ሞሮኮና ቶጎን የመሳሰሉ ጥቂት ሀገራት ድምጻቸውን ሳይሰጡ መቅረታቸው ታውቋል። በከፍተኛ ድምጽ ማለፍ የቻለው የውሳኔ ሀሳብ በርካታ የምዕራብን ሀገራት ጨምሮ አፍሪካውያኑ ኬንያ፣ ጋና፣ ሶማሊያና ግብጽ የመሳሰሉ ሀገራት ድጋፍ ችረውታል። በመንግስታቱ ድርጅት ስብሰባ ላይ የተላለፈው ውሳኔ ሀሳብ ወረራውን ከማውገዝ በተጨማሪ ሩሲያ በአስቸኳይ ሙሉ በሙሉና ያለምንም ቅድመ ሁኔታ ሁሉንም ወታደራዊ ኃይሏን በዓለም አቀፍ ደረጃ ከሚታወቀው የዩክሬን ግዛትና ድንበሮች እንድታስወጣ የሚጠይቅ ነው። በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አምስት ሀገራት የውሳኔ ሀሳቡን በመቃወም ድምጽ ሰጥተዋል። በቀዳሚነት የውሳኔ ሀሳቡን የተቃወመችው በወራሪነት የተፈረጀችው
የተቀላቀለችው ሩሲያ ስትሆን ከአፍሪካም በብቸኝነት ኤርትራ የተቃውማ ድምጿን አሰምታለች። በዩክሬን ወረራ ላይ የሩሲያ ጦር መነሻ ካደረጋቸው 3 አቅጣጫዎች መካከል አንዷ እንደሆነች የሚነገርላት ቤላሩስ የውሳኔ ሀሳቡን ተቃውመው ድምጽ ከሰጡ ሀገራት መካከል አንዷ ነች። በሶሪያ የእርስ በርስ ጦርነት በስልጣን ለመቆየት ከፍተኛ የሩሲያ ወታደራዊ ድጋፍ ላይ ተመርኩዟል የሚባሉት የፕሬዝዳንት በሽር አልአሳድ ሀገር ሶሪያም በተመሳሳይ ሩሲያን ደግፋ ድምጿን አሰምታለች። ከነዚህ ሀገራት በተጨማሪ ሰሜን ኮሪያ የውሳኔ ሀሳቡ በመቃወም 5ኛ ሀገር ሆናለች። በዚህ ዓመት መጀመሪያ ላይ የኔቶ መስፋፋትን በመቃወም ከሩሲያ ጋር ድምጿን ስታሰማ የነበረችው የምስራቋ ልዕለ ኃያል ቻይና በዚህ ጉባኤ ላይ ውሳኔ ሀሳቡን በድምጽ ተአቅበው አልፈዋለች። ባለፈው ሳምንት የሩሲያ ወረራን አስመልክቶ በነበረው በተባበሩት መንግስታት የጸጥታው ምክር ቤት ጉባኤ ላይ የድምጽ አሰጣት ስነ ስርዓት ላይ በተመሳሳይ ድምጽ ተአቅበው ማድረጉ የሚታወስ ነው። በትላንትናው ዕለት ከፍተኛ የድምጽ ድጋፍ ባገኘው የውሳኔ ሀሳብ ላይ 35 ሀገራት ድምጽ ተአቅበው ያደረጉ ሲሆን ከነዚህ መካከል ቻይናን ጨምሮ ህንድ፣ ኢራቅ፣ ደቡብ አፍሪካ፣ ሱዳን፣ ዩጋንዳ፣ ታንዛኒያና ደቡብ ሱዳን ይገኙበታል። የተወደዳችሁ የሸገር ታይምስ ቤተሰቦች እለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ ሆነላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።